ሰላም ተመልሼ መጥቻለሁ። እንግዲህ ባለፈው ዲቪ ሎተሪ እንዴት እንደምንሞላ አሳይቻለሁ፣ ግን መጨረሻ ላይ እንዳያችሁት ቨሪፊኬሽን አላከልንም ነበር፣ የሆነ ኤረር እያለን ነበር። ያያችሁ ሰዎች ካላችሁ ማለት ነው አሞላሉ በእርግጥ ተመሳሳይ ነው። ዛሬ እንደገና እስከ ቨሪፊኬሽኑ ድረስ እስከሚላክልን ድረስ እንዴት መሙላት እንችላለን የሚለውን አሳያችኋለሁ። እና ሌላኛው ደግሞ በመታወቂያ ወይም ደግሞ ምንድን ነው በመንጃ ፍቃድ እንዴት መሙላት እንደምንችል እሱን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋ ዝም ብላችሁ ዲቪ ብላችሁ ዲቪ ሎተሪ ሎተሪ 2023 ብላችሁ ዝም ብላችሁ ትገባላችሁ በማንኛውም ብራውዘር ማለት ነው። ኦኬ፣ እንደዚህ ሲመጣልን እዚህ ጋር የምታዩት ማስታወቂያዎች አሉ ላይ ማስታወቂያዎች አሉ። ስለዚህ ከዚህ ውስጥ የምትመርጡት የትኛውን ነው? ከዚህ ጋር ዲቪ ፕሮግራም ዶት ስቴት ዶት ጎቭ የሚል ነው። ይሄ ነው ትክክለኛ የዌብሳይቱ ይሄ ነው። አለዛ ታች አስቀምጥላችኋለሁ ሊንኩን ማለት ነው። ስለዚህ በዚች ይችኛዋን ትገባላችሁ ማለት ነው። ይሄ ነው ትክክለኛ ዌብሳይታቸው፣ ይሄኛው ነው። ይህንኛውን ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም የሚለውን ትመርጡለታላችሁ ማለት ነው። ይህንን ከባለፈውም ስላሳየሁት ብዙም እንትን የላቸውም። ስለዚህ ይችን ክሊክ እናደርጋታለን። ያው ፈጠን ፈጠን ነው የምለው ለባለፈው በደንብ ስላሳየኋችሁ። ከዛ እንደዚህ ይመጣልናል። ፎቶ ባክግራውንዱ ነጭ የሆነ ነው። ፎቶ ስናስገባ እዚህ ላይ ፎቶ ኤግዛምፕል፣ ይህንን ነክተን ማየት እንችላለን። ኤግዛምፕል ምን አይነት ፎቶ መግባት እንደሚችል በቀላሉ ማየት እንችላለን ማለት ነው። ሌላኛው እዚህ ጋ ዲቪ 2023 ኢንስትራክሽን የሚላል እሱንም እዩዋቸው። ኦኬ፣ ስለዚህ እንደዚህ ናቸው። ለምሳሌ አክሴፕትድ ቪዛ ፎቶ የሚለው ይሄ እንደምታዩት ባክግራውንዱ ነጭ የሆነ ነው። እንደዚህ ናቸው። እዚህ ጋር እንደምታዩት ይሄ ነው። ይሄ ለምሳሌ ይሄ አይሆንም ነው የሚለው። በዚህ በኩል እንደምታዩት በጣም የጠላው ከለር አለ። ስለዚህ ይሄ አክሴፕትድ አይደለም። ይሄም እንደምታዩት እዚህ ላይ በጣም ጠቆር ያለና የሆነ ሌላ ከለር፣ ሰማያዊ ከለር የበዛበት ሆኗል። ይህም እንደምታዩት ደብዛዛ ነው። ይሁት እንደዚህ ድብዝዝ ነው፣ ባክግራውንዱ ደብዘዝ ያለ ነው። ስለዚህ ትክክለኛ ፎቶ 600x600 ፒክስል ነው የሚለው። እሱን ባለፈው ላይ ቪዲዮ ለቅቅ ያሉ እንዴት በስልካችን በፒክስል እንዴት ማድረግ እንደምችል ያን ቪዲዮ ያካላያችሁ ይሁት። እነዚህ የትኛው ነው ትክክል የሚለውን በዚህ መንገድ አይታችሁ ማስገባት ስላላችሁ አለዛ ፎቶ ቤት ሄዳችሁ ለዲቪ ሎተሪ ነው ብላችሁ 600x600 የሆነ ብላችሁ ብትነግሩት ያነሳላችኋል። በዚያ መንገድ ማስገባት ትችላላችሁ። ስለዚህ ወደ ዋናው ነገር እንሂድና የፎቶ ጉዳይ ትንሽ ከበድ ስለሚል በዚህ መንገድ አስተካክላችሁ ግቡ። እዛ ቢጊን ኢንተር ብትለው እንደካለን እዚህ ላይ እንደዚህ ኮዶች የሚላኩልን ማስገባት አለብን። አልታየን ካለ ይችን ሪፍሬሽ ማድረግ እንችላለን። ለምሳሌ አልታየን ቢል እንደዚህ አድርጌ ሪፍሬሽ አደርገዋለሁ። አያችሁት? እንደዚህ ሪፍሬሽ አድርጌ ሌላ ብልፈልግ እንደዚህ እያደረኩኝ ሪፍሬሽ እያደረኩኝ ማየት እችላለሁ። ለምሳሌ ይሄ ቪ አራት ኬ ኤክስ ነው የሚለው። በዚህ መንገድ ሳብቲትልና ፎርሙ ይመጣልኛል፣ እንደዚህ ይመጣልኛል። ስለዚህ እዚህ ላይ ስማችሁን ታስገባላችሁ። እዚህ ላይ የምታስገቡት ላስት ፋሚሊ ኔም የአያታችሁን ስም ነው። ባለፈው እንዳሳየዋችሁ የአያታችሁን ስም እዚህ ላይ ታስገባላችሁ። ባለፈው እኔ ስላስገባሁት ያመጣልኛል። እሺ፣ ከዛ የመጀመሪያ ስማችሁን የራሳችሁን ስም፣ ከዚህ ላይ ደግሞ ሚድልን የአባታችሁን ስም ታስገባላችሁ። ከዛ በመቀጠል ጀንደር ሜል ከሆናችሁ ሜል፣ ፍሜል ከሆንሽ ፍሜል የምትለዋን ክሊክ ታደርጋላችሁ። እኔ ሜል የሚለውን ነው። እዛ በርዝ ዴት እዚህ ላይ የተወለዳችሁበትን ቁጥሩን ነው የምታስገቡ። እዚህ ላይ ለምሳሌ እኔ በጁላይ ነው የሚለው፣ ግን ጁላይ ብዬ ማስገባው አይቀበለኝም፣ ኤረር ያመጣብኛል። ልሙላና ላሳያችሁ እዛ መጨረሻ ላይ ምን አይነት ኤረር እንደሚያመጣልኝ ማለት ነው። እንደዚህ አድርገን
እንብላ እሺ የተወለዳችሁበትን ከዛ ኢንተር በርዝ ሲቲ ኦንሊ የተወለዳችሁበትን የአዲስ አበባ አልኩት ካንትሪ ወይሪው ወርድ የተወለዳችሁበት ካንትሪ ኢትዮጵያ ነው ራሱ ወልቶልኛል ከዛም ከተል እዚ ላይ የስ ቢለው እንዳለ ይወዳ ፓስፖርት ካላችሁ ያው ፓስፖርታችሁን እዚ ላይ የፓስፖርታችሁን ስም ታስገባላችሁ ላይ ሊስ ላስገባው እሱ ላስገባላውኝ ያው ቀድም እንደነገርኳችሁ ፓስፖርት ካላችሁ ከፓስፖርት ላይ ያያያችሁን የምትሞሉት የፋሚሊ ኔም ያያታችሁን ስም ፈርስት ኔም የናንተስ ሚድል ኔም የአባታችሁን ስም ፓስፖርት ነበር ይሄ ነው የኔ ቁጥር ይሄ ነው ስለዚህ ከዚህ ላይ ልክ እንደ ቅድሙን አድርገውና ባላይ ኤረር ያመጣብናል ኤረሩ የት ላይ ነው ቢለው እናሳክላለን አሁን እዚህ ጋር ነው እንግዲህ በማስተዋቂያው በመታወቂያ ወይም ደግሞ በመንጃ ፈቃድ በመላት ምትፈልጉ ከሆነ እዚህ ላይ ነው አሁን ባለፈው ላይ በደንብ ያላሳየዋችሁ ስለዚህ ይቺን ክሊክ ታደርጉና እዚህ ላይ እንደዚህ ካጠፋችሁት ይሄ መምረጥ አትችሉም ስለዚህ የመጀመሪያው ይቺን ክሊክ ታደርጓታላችሁ ክሊክ ካደረጋችሁ በኋላ ይቺኛዋል በመታወቂያ ከሆነ ከዚህ ከተዘረዘሩት ውስጥ የተሻለ የሚሆነው ይችኛዋል ነው መጨረሻው ላይ አራተኛው ላይ ሶስተኛው ላይ ያለችዋል አኔብል ቱ ኦፕቲን ፓስፖርት ይችኛዋን ታረጋላችሁ ስለዚህ ይሄ ፓስፖርት ስላለኝ እንግዲህ ባለፈው እንደነገርኳችሁ እዚች ጋር ካንትሪ ሚላለች ይችን መብረጥ አለብን ኢትዮጵያ ነው እናንተ ያላችሁበትን መብረጥ አለባችሁ የተሰጠበት ማለት ፓስፖርት የተሰጠበት ሀገር ነው የሚለው ይችን መብረጥ አለብን እንግዲህ ቅድም እንደነገርኳችሁ መታወቂያ ከሆነ ይችን ነው የምታስገቡ ይችን ክሊክ ታደርጋላችሁ ከዛ ይችኛዋን ሶስተኛዋን ማለት ነው ስለዚህ እኔ ስላለኝ ፓስፖርት በፓስፖርት ነው ይሄ ዘለዋለሁ ፓስፖርት ካላችሁ ምንም ነገር አትነኩትም እሺ ከዛ እዚህ ላይ ኢሜጃችሁ ታስገባላችሁ ኢሜጅ እናስገባለን ስለዚህ ኢሜጅ እናስገባለሁ እዚህ ላይ ምንድነው ይሄ እንትን ካላችሁ ምንድነው ፖስታ ሳጥን ቁጥር ካላችሁ ወይም የሌላ በሌላ ድርጅት በሌላ ሰው ማስገባት ከፈለጋችሁ እዚህ ላይ የድርጅቱን ስም የራሳችሁ ካላችሁ የራሳችሁን ስም እዚህ ላይ ታስቀምጣላችሁ እሺ እንደዚህ አርጋችሁ ማስገባት ትችላላችሁ ማለት ነው ፖስታ ኮድ ወይም ዚፕ ኮድ 1000 ነው የአዲስ አበባ ነው የአዲስ አበባ ስለሆነ ወይ አዲስ አበባ ቢለውን 1000 ነው የአዲስ አበባ አዲስ አበባ ሁሉም የተለያዩ ኮዶች አሉ ስለዚህ 1000 ቢለውን ያስገባውት የሌሎች ሀገሮች ፖስታል ኮዶችም ኢትዮጵያ ውስጥ ያሉ ፖስታል ኮዶች በሙሉ ዝርዝር አላቸው እንደዛን ከፈለጋችሁ ሰጣችኋለሁ ዝርዝሮችን ማለት ነው በዛ ዝላይ ካንትሪ ላይ እኔ ኢትዮጵያ ላይ ያለሁት ኢትዮጵያ ቢለውን መርጠለታለሁ እሺ ይሄንንም ልክ እንደዛው ተመሳሳይ ነው ሁለቱን መርጠለታለሁ አሁን በኢትዮጵያ ቢለው መርጣለሁ ፎን ነበር ስልካችሁን ታስቀምጣላችሁ ኢሜላችሁን እዚህ ላይ ታስቀምጣላችሁ ትክክለኛ የሚሰራ ኢሜል አስገቡ ከዛ ኤዱኬሽናል ትምህርት ደረጃችሁን ከዚህ ከተዘረዘሩት ውስጥ እናንተን ቢመጥናችሁን የራሳችሁን አስገቡ የትምህርት ደረጃችሁን የትኛው ነው የኔ ቢመጥን የሚለው እዚህ ከተዘረዘሩት ውስጥ መርጦ ማስገባት ነው እዚህ ላይ የወር ካረንት ማርታል ስታተስ ይላል 14 ቁጥር ላይ ካላገባችሁ አድ ሜሪድ የሚለውን ካገባችሁ ደግሞ ሜሪድ ኤንድ ማይ ሳፖስ ኢዝ ኖት ይሄ ማለት አግብታችሁ በኢትዮጵያ ውስጥ ባለቤታችሁ ኢትዮጵያ ውስጥ ከሆነ አግብታችሁ ባለቤታችሁ ወንድ ከሆነች ባለቤትሽ ከውጭ ከሆነ ይችኛዋን ሶስተኛዋን ነው ወይም አግብተህ ባለቤትህ ከውጭ ከሆነች ሚስትህ ሶስተኛዋን ታስገባለህ ማለት ነው አግብተሽ ወይም አግብተህ ባለቤቶቻችሁ ከኢትዮጵያ ውስጥ ከሆነ ሁለተኛዋን ነው የምትመርጡት ማለት ነው ይችን እመርጣለሁ እኔ እዛ ነበር ኦፍ ቺልድረን ይላል እንግዲህ እዚህ ላይ ያላችሁን አንድም ከሆነ አንድ ብላችሁ ማስገባት ትችላላችሁ ሁለትም ከሆነ ሁለት
ስለዚህ እኔ ስለለለኝ የለኝ ብለዋለሁ። ከዛ በመቀጠል እንደምታዩት ቀጥታ ኮንቲኒው ቢሎ መንካት ነው ማለት ነው። ያያችሁ ቅድም የሆነ ኤረር ያመጣብኛል ብያችሁ ነበር። እዚህ ላይ ኤረሩ የተለየ ነው ያሳየኛል። ስለዚህ ይሄን ቀድም እስከ ኤረሩ ያሳየዋችሁ ዝም ብዬ እንድታዩት እንድታውቁት ለማለት ነው። እንደዚህ ያለ ኤረር አጋጣሚ ይመጣባችሁ የት ላይ ማስተካከል እንዳለባችሁ ነው። ስለዚህ እዚህ ላይ ጁላይ ነው ያልኩት። ስለዚህ ጁላይ ሳይሆን በቁጥር ነው እዚህ ላይ የሚቀበለኝ። ጁላይ ስንተኛው ወር ነው? በፈረንጆች ሰባተኛው ወር ማለት ነው። ሰባተኛው ወር ማለት ነው። ከዛ ደግሞ ፓስፖርት ናምበር ላይ ያለውንም ኦኬ። ስለዚህ እንዴ ኤረር ያመጣብናል። እዚህ ላይ እንዴት እዚህ ጋር ስሙን እንዴት እንት እንዳለብኝ ኤረር እንዳረገው አላውቅም። ወስ ፕሮቫይድ ፈርስት ኔም ፈርስት ኔም ይሄን ሞልቼ ነበር አይዶ ነው ብቻ። ስለዚህ እዚህ ላይ መንዝ የሚለውን እዚህ ላይ በቁጥር ነው የምታስገቡት ማለት ነው። ለምሳሌ እኔ ስንተኛው ፌብራሪ ላይ ነው። ፌብራሪ ማለት ሁለተኛ ወር ነው በፈረንጆች። ስለዚህ እንደዚህ አድርገን እናስተካክለዋለን ማለት ነው። ዮር ፎቶ ወዝ ሰክሰስፉሊ አፕሎድድ ነው የሚለኝ። ስለዚህ የሚስተካከሉ ካሉ እንደዚህን እንደገና ቼክ ማድረግ ትችላላችሁ። ስለዚህ ኮንቲኒው የሚለውን ነካዋል። መጨረሻ ላይ እንደዚህ ያለ ሰክሰስፉል የሚል ኮንፎርሜሽን ይላክላችኋል። በዚህ መንገድ ይህንን ቁጥራችሁን መያዝ አለባችሁ ማለት ነው። ፕሪንት ማድረግ ከፈለጋችሁ ላይ ፕሪንት የምትላለች እሷን ፕሪንት ማድረግ ትችላላችሁ። ፕሪንት አድርጋችሁ መያዝ ትችላላችሁ ማለት ነው። አለዛ ወይ ስክሪን ሹት ወይም በሆነ ነገር መያዝ አለባችሁ። ቁጥራችሁን በደንብ መያዝ አለባችሁ። ኮንፎርሜሽን ናምበር የሚላለ እዚህ ጋር እሱን በደንብ እንዳትረሱት አድርጋችሁ መጨረሻ ላይ መውጣት እድሉን ማግኘት አለማግኘታችሁን በዚህ ቁጥር ስለሆነ ማወቅ የምትችሉት። ይሄ የራሳችሁ ኮንፎርሜሽን ናምበር ነው። ስለዚህ በዚህ መንገድ ማግኘት ትችላላችሁ ማለት ነው፣ መሙላት ትችላላችሁ። ስለዚህ ይህንን ይመስላል እንግዲህ። ሳብስክራይብ ማድረግ እንዳትረሱ፣ ከተመቻችሁ ለሌሎችም ሼር አድርጉት። ስለተከታተላችሁ እናመሰግናለን። ይሄ ነው እንግዲህ መጨረሻው። አሁን በቃ ሙሉ በሙሉ ጨርሳችኋል ማለት ነው። እንደዚህ ከሆነ ከመጣላችሁ ሰክሰስ የሚለዝ ላይ የምታዩት ጨርሳችኋል። እናመሰግናለን ስለተከታተላችሁ። መልካም ጊዜ።